አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የሰኪቱ ቻናል ተከታታይ በሙሉ አህለን ወሰህለን ወመርሃባን፣ ለምታበረታቱኝ ሹክራን ለኩም ጀዛኩሙላሁ ኸይረን። ዛሬም ተከስቻለሁ ማለት ነው። ሰለ አላ ረሱል ሰለላሁ ዐለይሂ ወሰለም፣ አላሁመ ሰሊ ወሰሊም አላ ነቢይና መሐመድ፣ ሰለዋት አውርዱ ማለት ነው። አላህ ወዶ ይቀበላችሁ። ዛሬም ተከስቻለሁ። የተከሰትኩበትም የቁርአን አፕ አውርዳችሁ ተፍሲሩን እንዴት ማወቅ እንችላለን እስከ ጁዝ አንድ ላይ ማለት ነው እስከ ሱረት ነበ ያለውን ተፍሲር እንዴት ማወቅ እንችላለን በሚል እሱን ላስታውሳችሁ ፈልጋለሁ። የቁርአን ተፍሲር ብላችሁ ዳውንሎድ ታደርጋላችሁ ማለት ነው። ሱረት ነበ ላይ ለምሳሌ እዚህ ጋር እንደዚህ ትነካላችሁ አይደል? ከዛ አዑዙ ቢላሂ ሚነ ሸይጣን ወጂም ቢስሚላሂ ራህማን ራሂም አማ የተሰአሉን። ከዛ ተፍሲሩን ማለት ነው ከምን ነገር ይጠያየቃሉ ይላል። አማ የተሰአሉን እና ማሻአላ በጣም ጥሩ አፕ ነው። አውርዳችሁ ሁላችሁም እንድትጠቀሙት ማሻአላ። ብዙ አፖች አሉ። አንድ መቶ 114 ነው የቁርአን ጁዙ፣ ግን ሁሉንም ማግኘትም ትችላላችሁ። ብዙ አፕ አለ፣ ግን ይሄ አፕ ደግሞ በጣም ቀለል ባለ አንድ ጁዝ ነው የያዘው። በጣም ደስ የሚል ነው። ጁዝ አንድ ነው እና አውርዳችሁ እንድትጠቀሙበት በጣም እንግዲህ አላህ ሱብሃነሁ ወተዓላ በሰማነው ባዳመጠን ተጠቃሚ ያድርገ ማለት ነው። አህቢኩም ፊላ ሰሉ አለ ረሱል። መልካም ጁምአ። የዛሬው ጁምአ እየታመመ የሚድንበት የተጨነቀ የሚፈረጅበት የሞተ ጀነት አልፍርዶስ የሚገባበት ሀሳባችንም እኛም በስደት ነጃ የምንወጣበት ጁማ አላህ ያደርግልን። መልካም ጁማ እየተመኘሁላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ላይክ፣ ሼር፣ ሰብስክራይብ ያደርጋችሁ ቤተሰብ ሆኖ ከታች ኮሜንት አስቀምጡልኝ ሀሳብ አስተያየታችሁ። በመጀመሪያም እንደዛ ነው እላችኋለሁ። ባላችሁበት ሁሉ አላህ ይጠብቃችሁ። ፊማኒላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።